እግሯን ወደበ ሹማደ ይው በደም ነነት ጀዝባ ነው በእናት አረባከ ተመልከተ ፈቃደል ባከለ በቀማን ዋን ብራዲ ወሊኒ ከመነ አናፍሲ አማዋከ በኖል ብራ ወለ ወርብለ ኮርለን ምሸካ አከሲ ጋል ኮምፕሊት ኮምፕሊት ነው ተቆምላ ማል ሚና ገተ ነው ጋል ቸክ ነው ወራ ነው ምጭራ በንክ ወለየ ያቦክ በግሙ ቁርአን ኒ ፉልድ ዶዝረ ከይጅራቲን ከከደለላ ኮይን ተለበረዱ ተከብና ማልካ ከተረ ዲሻቦ አኑስ ድራ ካዳ አኑስ ድራ ደሜን ካዳ ዱጋ ረቢ ኦሳማ ወራን ኒ ጅራቲ ድራ ኤኑ ደመዳን ያንስ ድራ ደሙ በርባዳ ቶፋዮ ደንጋ ደማጉኖ ሚጨሬ ካማጫ ዱጋጅራ ማዲ ቴኒሲዮ ካማጫ ዱደረፈየራ ኦቦላዩ ዚያቱላ ማንጃራ ላይማዲ ቲኪናሞ አምባካ ጉርባ ለሪያ ጋራጮ ጋራክ ያካ ናኖሎ ጃጊዜ ዱበርቲ ዱበርቲ ካነ ሙቻ ዘና አርጌ ጃርዲቲ የጂብ መናቲ አይ አካሲ ጀቻ ጅሩባን አዲ ማቴ ኦሎ ካካ አርገት ያካ ቪዲዮ ኮይን ማውቪት ኤል ሞይዛት ማሊ ጃንቲ ዛቲ በርካ ለበርካ ቢሻን ነው ገሶኒ አርጋ እሰታውኒ በካ ሙጃቲን ጋር ወይስ ማታ ደጋ አካ ቢሱን ማዲያ ዳይ ታፒ ጎራ ካ ሮሞን ኦፖሊ የለማ ከሳ ቶኮ ረቢ የዳቲ ሴና አካ ሲደረ ካ ጋር ቦጋ አሊ ዳብሬ ዲከ ሳ ቶኮ ዶክተር አምብራ ዳምናኒ ጋሩ ዲከ ረኔ ቬሴና ጋር ሃላው ሱቀ ይሄ ጌም ነው ኤሊሊ ጎራን ዳይ ኤሊሊ ጎራን ዳይ ಎಲ್ಲಿ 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 ನೋಂಕತ್ ರಕ್ಕೋ amma ka kim jachu nyar na vichi nurati zannate thank you ba kala number patta tane na tab tab kara fan ji jeevne ho ba asila umma ne lili ko tu de kam kon ካፕቴን ተቆራረ ነው ልጅራቴ አቤል አዎ የት ነው የምትኖረው ዋይፋይ አንተ ዋይፋይ በጣም እንትኑ ከማ ነው ಉಮರ ಸಿಂಗಾತ ನಿಮಲೆ ಅಮ್ಮ ಬಾತಾಂ ತಮಕಿ ಸರ ಉಮರ ಸಿಂಗಾತ ಮಲೆ ಉಮರ ನಿಯಾತ ನಿವಲ್ಲ ನಾಗಿರಾತು ಹಾಲತಿ ಅವಲ್ಲ ಬಕ್ಕಮ ರಾಜ ಸೇನಾ ಇಲ್ಲ
ታይሚንግ እዚኛን አቅም ያላቸው ታው አቺ ራሴ ካለ ላ ኢላላ ከደሞነ ሞነ ጅራመከ ታምታምቡራ ድርት
Soda, welcome. Adela. እኛን ሳድባ ዶዊት አረጋች ከሱ ፍቅር ተማሩ ምናምን ብላይቺ ውሻ አላየም አቤላ አላየም ይወት ማንድ ብቻ ሶላን የሚባልች ደግሞ ሰላት አብቀጥ ይዩቃ ቱኒን ቱኒን ሰላታውን ዘላነ ለባዲዮ ጆሌ ማና ህያዋን ጀሪ ሀሳት አይ ባቴ ታይሚንግ ጋር ካንኑ ወይና ነው ቀጣ ታይሚንግ ይላል በዙ ነገር ጋይዝ አማዮ ወሬና ደብነ ተኮር guys malaya no hey macharacha ajiti yifar thank you very much yene ki mam yene yene tokus ቶኮቶኮ አባ ካነሞይ አደባ አባ ካነሞይ አደባ ያላሰነ ብለናል ፍክባ ሬዲ ካይሳባ እፈደላ ብሎ አባ
ጃርቲ አዚ ሚናየ ምን ወቀረተ ደጉሞ ಶಾನು ಯಾ ಲೈಲ್ಯಾಂಡ್ ತಿ ದುಗಮೇ ಯೋ ತಿ ಕೋ ದೈಕಾ ಶಂತಾ ಇಚಮನ್ ಅಂಬಯೋ ಮಿ ವೆಲ್ಕಮ್ ಬಲೆ ನಾಟಾ ಅಕ ನು ಮೋನೆ ಬಂದಾ ಪರಿ ಗ ಪಾಕ್ ಹೋಗ ಪರಿ ನೀಜಿಯಾ ሮንድ እየዞርኩ ነበር ሰፈር። ለምን ብቻ አላለም ይዞራሉ? ያው መላ ነው እኮ ለሊት 7 ሰዓት ነው። ለማለውጥች በደንብ ያዛት። አንተና ፕሬዚዳንት ማመት ታደራችኋል። ከፈረም ቢዝኔር ገርባ ፌተን አርክብተ ይሄዳለን። እኛም እንደዚህ አይነት ምስ ሰማታንድ በደንብ ነው ሰማት። ያው ከዚህ ከሬ ጋራ ነው ብቻ ከኔ ተሰማኝ። አጥቂ ስለ እጥም ቢትም ቆማ ጋር ዶሲ እና መንጋተ ወይ ጥይት ዋኒ ነው ገለ ፍንጅሮ ይዚ አላ በይተ ቆማ ጋር ዶሲ ማር ሰንቆ ያንቲ ረናንጀ ዳማሊ አከምኛ ነገደን ነማ ಹಿರಂಕಬನಿ
ኮሜንት ይበረስ ይላ ካሬ ባህ ወይ ላማኑ ግራ ቀምና የንዲቱ ገባለ ደብረ ድርት ይመጡ እንዱ ምታይ መተወር ማለት ሩጋ ማየተዋን ሰኒ ተካንጋ ታንዳ አይ ከዳጆ እሺ እንግዲህ ረዲ ኮመልና አለ እንደምገ ያርደ ለማታ ታደረ ሁለተኛ ቅጣት ያነኝ ይያልከ ተንከባለላለ መሬት ላይ ወይ አይሰማም ድምጽ አባ ዝም በል እስቲ ታንየርቶ ነብራ ሁለተኛ ምናል እኔ አያነኝ ይያልከ መሬት ላይ ተንከ ወይ ለገና ስሪ ፋሚሊዎች ትለያላችሁ ትላለ በቃ ተንበርክ እሱ አጣቀጣ እኔ አንድ አለኝ አይዋ እንታጣ ዘት እንቀጣለን አበላ እንደዛ አይደለም እነሱ ሁለት ናቸው አጫል እሺ ማን ከዶ ከተማ ቢጋ አሮት ካውን ባላ ሲሪየስ ያላዚ ምርጫ ነው እሱ ካ ሲቀጣ አንተ ቀላል ቅጣት ነው ሮማንስ ለተጣ ፍቅር እንድታስለምደን እንጂ ቅጣን ከትራስ ጋር ምንም ከማለት እንደዛ አይነት ያላ